ምልክት subscribe እንትሏን በተን ከተጫናችሁ በኋላ ዶላር ስትመጣ ከስር ዶላር ክሊክ ያደርጉልናል እና መሰግናለን። ሰላም ሰላም ተነስተልን ዶት ከኢትዮ ፕሮግራሚንግ please subscribe like share አድርጉልን እያለን ይሄ ደግሞ ከዚህ በፊት ከነበረው የቀጠለ ነው ሪድ ላይ ስለ ፋይል እና የተሰነ ነገር እንደዚህም ሪድ አይተናል። አሁን ደግሞ ራይት ስለማድረግ ነው። ራይት በሁለት አይነት መልኩ ራይት ማድረግ ይቻላል። አንደኛ ያለው ላይ መጨመር ይቻላል which is append ማለት ነው። ሁለተኛ ያለውን አጥፍቶ በአዲስ መጻፍ ይቻላል ማለት ነው። ይሄ w የሚባለው ማለት ነው። እዚህ ሁለቱ ሞዶች አሉ። ሁለቱን እንጠቀማለን ማለት ነው። ለምሳሌ ይሄ ኤግዛምፕል ኦፕን ያደርጋል ማለት ነው። ኦፕን የሚያደርገው ዴሞ ፋይል የምትባል አንድች ፋይል ኦፕን ያደርጋል። ለምንድን ነው ኦፕን የሚያደርገው? አፔንድ ለማድረግ ወይም ካለው ላይ ለመጨመር። ከዛ ኤፍ ዶት ራይት ስንል ካለው ላይ ይሄንን ይጨምራል ማለት ነው። ኤፍ ዶት ራይት ስንል ካለው ላይ ይሄን ይጨምራል የሚለውን ነው የምናየው ማለት ነው። ስለዚህ ቺን እስኪ እንውሰዳትና ፋይሉን ማነው እንክፈተው አንድ ጊዜ ፕሮግራሙን እንክፈተው እና አንድች ፋይል ክሬት አድርገን ኦፕን እናድርግ። ፋይል ትንሽ እሺ፣ ፋይል ኒው አልኩኝ። ከዛ ኤፍ አሳይንመንት ኦፕሬተር ኦፕን አልኩኝ። ማንን ነው ኦፕን የምታደርገው ሲሉኝ፣ አንድ ፋይል ኦፕን ላደርግ ፈልጋለሁ። ማን ነው የሚባለው? ዴሞ ፋይል ዶ ቲኤክስቲን እፈልጋለሁኝ። ምን ለማድረግ ነው የምትፈልገው? ኤን ነው ወይ ወይም አፔንድ ለማድረግ ነው የሚፈልገው አልኩኝ። ስለዚህ ኤፍ ዶት ራይት ስል ይጽፋል ነው። ምንድን ነው ይጽፋል ማለት? ካሁን በኋላ የምጽፈውን ሀይ ጋይስ የምትል ጽሁፍ ይጽፍልኛል ማለት ነው። ማን ላይ ነው የሚጽፈው? ዴሞ ፋይል። በቅድሚያ ዴሞ ፋይል ዶት ቴክስት የሚለው የት መሆን አለበት የሚለው ይሄንን አሁን የምጽፈው ፋይል ይሄ ፋይል ሴቭ የማደርግበት ቦታ ላይ ነው። ለምሳሌ ይሄንን ሴቭ የማደርገው የት ነው ሴቭ የምታደርገው ካላችሁኝ፣ እስኪ ቦታ እንምረጥ አብረን። ዴስክቶፕ ላይ ፓይተን ቲቶሪያል ስንትል ፎልደር ስላለችኝ እዛ ውስጥ ነው የማኖራት። እዚህ ውስጥ ምን ልበላት? ፋይል ቴስት ቱ ልበለው። ፋይል ቴስት ቱ ልበለው። ዴሞ ፋይል እዚህ ውስጥ እናገኛለን። ሴቭ ልበለው እና ላሳያችሁኝ። በፓይተን በኩል ስለማናየው ነው። ኦል ፋይል ካላል ነው ይኸውና፣ ዴሞ ፋይል። ስለዚህ እቺ ዴሞ ፋይል እንክፈታት። ምንድን ነው ያላት ስንል፣ ኦፕስ አይ ሃቭ አድድ ኤ ኒው ኮንቴንት የሚል ጽሁፍ አለው። እዚህ ላይ ሌላ አፔንድድ ይሆናል ነው። ስንከፍተው ታዩታላችሁ። ስለዚህ ይህን ነገር ራን እናድርገው። ፋይል ቴስት ሀይ ጋይስ የሚል ነው አሁን ኦፕስ የሚተለዋ ላይ የሚጨመረው ማለት ነው። ስለዚህ ራን እናድርገው ይህንን ነገር። ከዛ ይሄን ፋይሉን ሄደን እንክፈተው። ስንከፍተው ምንም ነገር የለም። አይ ቲንክ የተሳሳት ነው ምን መሰላችሁ፣ እዚሽ ጋር ፋይሎች ሁልጊዜም ከከፈትን በኋላ ክሎዝ ማድረግ ይኖርብናል። ላይሰራልን ይችላል ዊዛውት ዲስ ዋን። ስለዚህ ይህን ጥንቃቄ አድርጉ። ራን እናድርገው። ከዛ በኋላ ሄደን እንክፈተው። እንዳያችሁት ኦፕስ አድድ ኤኒ ኮንቴንት ሀይ ጋይስ የምትል እዚሽ ጋር ሜሴጅ መጨረሻ ላይ ተጨምራለች። ምናልባት አዲስ መስመር ላይ መሆን ብናደርገው አይሻልም ወይ? አዎ ይሻላል። ስለዚህ ስላሽ ኤን ነው የሚያደርገው አሁን የሚጽፈውን ስላሽ ኤን ነው። አለዚያ ከፊት ነው ማድረግ የሚጠበቅብን። ከፊት ካደረግ ነው ስላሽ ኤን አድርጎ ነው የሚጽፈው። እሺ ችግር የለውም፣ ከኋላም ከፊትም ማድረግ እንችላለን። ስላሽ ኤን እናድርገው። እዚህ ጋር ራን እናድርገው። ከዛ ያለውን ነገር ማየት እንችላለን። ከፍተን ስናየው ሀይ ጋይስ የሚለው አዲስ መስመር ላይ መጣው። ይችኛዋ የመጀመሪያ ስለሆነች አይነካትም። እዚህ ጋር ራሳችን ከፈለግን ሴቭ ማድረግ እንችላለን። አስተካክለን ሴቭ ብለነዋል ማለት ነው። ስለዚህ በዚህ ወይ ማድረግ እንችላለን። ራይትን በዚህ ወይ መጻፍ እንችላለን የሚለውን ሀሳብ እናስተላልፋለን ማለት ነው። ምናልባት ራይት ኦቨር ራይት ማድረግ ይቻላል። እችኛዋን ከነካን አሁን እቺ ኤ ስለሆነች ነው። ደብሊው ከሆነች የጻፍነው ፋይል እንዳለ ጠፍቶ ይሄ ብቻ ነው የምናገኘው። አዲስ መስመር የምትለው እናጥፋት፣ በአዲስ እንዳያደርግብን ይህንን ብቻ ሀይ ጋይስ፣ ሀይ ኦል እንበለው። ሀይ ኦል የምትል ብቻ ጽሁፍ ነው የምናገኘው ኦቨር ራይት ስለሚያደርገው ማለት። ስለዚህ ራን እናድርገው። ራን አደረግነው፣ ከዛ ፋይሉ ጋር እንሂድ፣ እንክፈተው። ሀይ ኦል የምትል ብቻ ሜሴጅ ነው የምናገኝ። ለምን ኦቨርራይት ስለሚያደርገው? ኤ ማለት አፔንድ ማለት ስለሆነ የሚለው መልእክት እናስተላልፋለን። ኤክስ ክሬት ማድረግ ብቻ ነው። አዲስ ፋይል ክሬት ማድረግ ይቻላል። በኤክስ ኒው ፋይል ክሬት ለማድረግ ሶስቱን መጠቀም ይቻላል። የኤክስ ልዩነት ምንድን ነው? ፋይሉ ካለ አይጋፋም። ፋይሉ እኮ አለ ለምንድን ነው የምታንከራትተኝ ይላል። ለምንድን ነው ክሬት የምትለኝ ይላል። እነዚህ ግን ፋይሉ ቢኖርም ባይኖርም
ካለ ይጣቀማሉ ያለውን ከሌለ ባዲስክሬት ያረጋሉ ይሄኛው ግን ከሌለ ብቻ ባዲስክሬት ያረጋል ሚለውን ነው ምን ወስደው ኤምቲ ፋይል ነው የሚሆነው ስለዚህ ኤክስን እዚህ ጋር ሲምፕሊ ክሬት ስለማድረግ ነው ኤክስ ብለናል በዚህ ወይ ይሄን መሞከር እንችላለን ማለት ነው ሪድ ኤ ኒው ኤምቲ ፋይል ኢዝ ክሬትድ ነው ባዶ ፋይል ክሬት ይደረጋል ይሄኛው ቢኖርም ባይኖርም ክሬት ይደረጋል ነው ሌላኛው እንዴት አድርገን ነው ዲሊት የምናደርገው የሚለው ነው የምናየው ማለት ነው ዲሊት ላይ ሲምፕሊ ዲሊት ለማድረግ እቺን ኢምፖርት ማድረግ ይጠበቅብናል ኢምፖርት ኦኤስን ኢምፖርት ማድረግ ከዛ ኦኤስ ዶት ሪሙቭ ማንን ዴሞ ፋይልን ዋትኤቨር ኤኒ ፋይል ሪሙቭ ማድረግ ይቻላል ሲምፕሊ ዲሊት ማድረግ ማለት ነው ፋይሉ እንዳለ ዲሊት ማድረግ ነው ዲሊት ስናደርግ ግን ጥንቃቄ የሚያስፈልገን ፋይሉ አለ ወይስ የለም ፓዝን ኤግዚስት ያደርጋል አያደርግም የሚለውን ኢፍ ኦኤስ ዶት ፓዝ ኤግዚስትስ ዴሞ ፋይል ይሁ ባለበት በዛው ቦታ ላይ ዴሞ ፋይል የሚለው ፓዝ ሌላ ፓዝ አልሰጠነው ሲምፕሊ ከፋይሉ ጋር አብሮ ያለ ነው ስለዚህ ምንም ነገር የለውም ሲዲ ምናምን አላልነው ፎልደር አልሰጠነው ስለዚህ ይሄንን ሪሙቭ አድርገው ካለ ነው አለዚያስ ኤልዝ ከሌለ ማለት ነው ዘ ፋይል ዳዝ ኖት ኤግዚስት የሚል ሜሴጅ ዲስፕሌይ እንዲያደርግ ነው የምንፈልገው ማለት ነው ስለዚህ ስኬችን ኮፒ አድርገን እንሰዳትና ሲምፕሊ ዲሊት እናድርግ እንላለን እቺን ነገር ሲምፕሊ ፋይል እቺን ፔስት እናርጋት ከዛ ሴቭ እናርገው የት ነው ሴቭ እናርገው ዴስክቶፕ ላይ ፓይተን ቱቶሪያልስ እንተላልችኝ እዚህ ውስጥ ቴስት ፋይል ዲሊት አልኩት ከዛ ራን እናርገው ራን ስናደርገው ምን አለኝ ኔም OS is not defined እያለኝ ነው ማለት ነው OS is not defined ኦኬ ያ OS is not defined because import ማድረግ አለብን የሚለውን ተነጋግረናል OS import ማድረግ አለብን ሞጁሉን OS የሚባለውን ሞጁል import ማድረግ ስላለብን ነው እንዳያችሁ the file does not exist ይላል የት ውስጥ ነው ፋይሉ ይሄ ቱቶሪያል የሚለው ላይ እዚ ላይ መኖር አለበት እዚ ጋር ዴሞ ፋይል የሚለው አጥፍቻለሁ የለም እዚ ጋር ዴሞ ፋይል 2 የምትለውን እንጻፋት እስኪ እቺን ስለሌለች ዴሞ ፋይል 2 የምትለውን ልጻፋት ማለት ነው ስለዚህ እቺን ልጻፋትና ራን ላድርገው ራን ሳደርገው እንዳያችሁት the file does not exist ይላል still ዴሞ ፋይል 2 አልጻፍኩ ኦኬ እቺኛውን ስለሆነ ነው ለማንኛውም አጥፍቶትም ሊሆን ይችላል እንዴው አለ ስለዚህ እዚህ እንምጣና እሺ ኦኬ ኦኬ አጠፋው ምክንያቱም ፎልስ ስለነበረ የፎልስ ስለነበረ አጠፋው አሁን ግን ያጠፋዋል ራን እናርገው ሰርቷል ከዛ እንሂድ ዴሞ 2 የምትለው እዚህ ላይ እንዳያችሁት የለችም እዚህ ጋር ነበረች ጠፍታለች ስለዚህ ማይ ፋይልም በዚህ ወይ ማጥፋት ይቻላል ማይ ፋይል ብለን እንጻፈው እዚህ ጋር ሁለት ቦታ ላይ ነው ማይ ፋይል ብለን እንጽፈው ማይ ፋይል እዚህ ጋር አለ ሶሪ ማይ ፋይል እዚህ ጋር አለ ማይ ፋይል እዚህ ጋር ይሄ ቼክ ማድረጊያ ነው ይሄ ደግሞ ሪሙቭ ማድረጊያ ነው ማለት ነው ስለዚህ ሁለቱ ማይ ፋይል እዚህ ጋር ያየ ነው ሪሙቭ ሲደረግ እዚህ ጋር እንየው ራን አደረግነው ያላ ዘየንም እዚህ ላይ ተፈታለች ወደዚህ ስናረጋት ስለዚህ ማይ ፋይል የሚለው ጠፍቷል በዚህ ወይ ዲሊት ማድረግ ይቻላል ፎልደሩን ዲሊት ማድረግ ይቻላል አዎ ይቻላል መቼ ባዶ ከሆነ ሪሙቭ ማድረግ ይቻላል የሚለውን ለራሳችን ወስደዋለን ሪሙቭ ዳይሬክተሪ ነው RMDIR ማይ ፎልደር ኤኒ ፎልደር ዲሊት ማድረግ ይቻላል ማለት ነው የት ጋር ነው ፎልደሩ የሚሆነው እዚህ ውስጥ ዲሊት የሚደረግ ፎልደር ያስፈልገናል ማለት ነው ስለዚህ ዝም ብለን ኒው እንበልና አበበ እንበለው አበበ የሚለውን ፎልደር ጽፈናል ስለዚህ አበበን ሪሙቭ ማድረግ ፈለኩኝ እንዴት ነው ሪሙቭ ማድረገው OS ሪሙቭ ዳይሬክተሪ የምትለውን ልውሰድና እዚሽ ጋር ባስቀምጣት እቺ እንዳለን ተዋትና ሪሙቭ ዳይሬክተሪ አበበ ልበለው ስለዚህ አበበ ነበረ አበበ የታለ ስንል ይሄውና አበበ አለ ከዛ ራን እናርገው ይሄ ነገር ራን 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 ስናረገው አበበ የሚለው እንዳያችሁት እያያችሁት ነው የጠፋው ስለዚህ አበበ ሪሙቭ አረገው ስምን ስለሆነ ባዶ ስለሆነ ውስጡ ካለው ይቻላል ወይ ዳትስ አናዘር ፕሮብለም ድጋሚ የኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።